ይህ የአዲስ 1879 የግርጌ ማስታወሻ ነው የመፈንቅለ መንግሥት ሙከራቸው ታሳስ 7 ቀን 1953 ዓ ም ሙሉ በሙሉ የከሸፈባቸው እነ ብርጋዴር ጀነራል መንግስቱን ዋይ ከቀናት በኋላ ከቁስላቸው አገግመዋል ተብለው ከሐኪም ቤት ወጥተው አራተኛ መድፈኛ ሻለቃ ሰፈር እንዲታሰሩና ካልጋወራሽ አስፋወሰን ዘቦች ውስጥ የተመረጡ ሁለት ታማኝ መኮንኖች እንዲጠብቋቸው ተደረገ ከዚያም እርሳቸውንና ተከታዮቻቸውን የሚዳኝ ፍርድ ቤት ተቋቋመ ተከሳሾቹ በሦስት ደረጃ ተከፍለው ስለነበረ በከፍተኛው ፍርድ ቤት ሥልጣን የተቋቋሙ አንደኛና ሁለተኛ ችሎቶች እንዲሁም ጥፋታቸው በነዚህ ችሎቶች የሚያስከስሳቸው መኮንኖችና የበታሹሞችን ክስ የሚያዩ በምድር ጦር የተሰየሙ የጦር ፍርድ ቤቶች ነበሩ በዚህ መሠረት ብርጋዴር ጀኔራል መንግሥቱን ዋይን ጨምሮ ሦስት ከፍተኛና መስመራዊ መኮንኖች ክሳቸው በአንደኛ ችሎት እንዲታይ ተደረገ ለዚህ ችሎት የተሰየሙ ዳኞች አንደኛ ብላታ ኃይል የወልደ ኪዳን ሁለተኛ ኮነሬል አበበተፈሪ ተፈሪ ሦስተኛ አቶ ውቤ ወልደየ ሲሆኑ ከሳሽ አቃቤ ህግ ነበር ብርጋዴር ጀነራል መንግስቱን ዋይ ላይ የቀረቡት ክሶችም ጸንቶ የሚኖረውን የንጉሥ ነገሥቱን መንግሥት ተቋም ፈጽሞ በመገልበጥና በመለወጥ ሽብር በማንሳቱና በማስነሳቱ እንደዚሁም ሰዎችን በኃይል ይዘ መግደል ማስገደልና ማቁሰል በተጨማሪ ተከሳሹ ባስነሳው ዓመፅ ምክንያት 76 ሰላማዊ ሰዎች እንዲሞቱና ስድስት እንዲቆስሉ ከንጉሠ ነገሥቱ ጦር ሰራዊት 64 የሞትና 91 የመቁሰል አደጋ እንዲደርስ ማድረግ ወንጀል መፈጸሙ ተረጋግጧል የሚሉ ናቸው ብርጋዴር ጀነራል መንግስቱን ዋይ ማንኛውንም ነገር ያዘዝኩትን ነኝ ከእኔ በቀር ስለ ጉዳዩ የሚያውቅ አልነበረም ሰራዊቱን ለዐመፅ ያሰለፍኩት ምስጢሩን ሳልገልጽ የተለያየ ሰበብ እየሰጠሁ ነበረ ማለት የቀረበባቸውን ክስ አመዛኙን ከማመናቸውን በላይ የበታቾቻቸውን ከወንጀል ነፃ ለማውጣትና ሁሉም ነገር በእኔ ላይ ይሁን ብለው ኃላፊነት ወሰዱ ከመፈንቅሉ ሴራም በላይ እውነተኛ ተራማጅነት ባህሪ ይበልጥ ያላበሳቸው ይህ ሁኔታቸው ነው አነሳሳቸው በሰላማዊ መንገድ ለሕዝብና ለሀገር የሚበጅ ለውጥ ለማምጣት እንደነበረና ሂደቱን ወደ ደም መፋሰስ የመሩት እነ ጄኔራል መርር መንገሻ እንደነበሩ አበክረው ገልጸው ነበር ይሁን እንጂ በተኩስ ልውውጡ መሃል ለተገደሉ ሰላማዊ ሰዎች ሌትናር ጀነራል መርር መንገሻ እንደ ምክንያት እንዳይጠቀሱ በሟቾች ቤተሰቦች ተጠያቂና የፍርድ ተጋሪ እንዳይሆኑ ሽፋን ለመስጠት ተብሎ ብርጋዴር ጀነራል መንግስቱን ዋይ የተጠቀሰው የመከላከያ ነጥብ በፍርድ ሂደቱ ትኩረት ሳይሰጠው አለፈ ብርጋዴር ጀነራል መንግስቱን ዋይ በፍርድ ችሎቱ ላይ በቀረቡባቸው የመጀመሪያዎቹ ቀናት የማዕረግ ምልክት ሳያደርጉ የተሟላ የመኮንን ልብስ እንደለበሱ ነበር በኋላ ግን በሰዎች ፊት ስብዕናቸውን በሚያዋርድ ሁኔታ ጸጉራቸውን ተላጭተው እጅግ የጉርድ ጥብቆ እንዲሁም ጠባብና አጭር ቁምጣ ለብሰው እንዲቀርቡ ተደረገ በዚህ ሁኔታ ክርክሩ ቀጥሎ ከቀረበባቸው ክስ አመዛኙን አምነው ጥቂቱን አላደረግኩም ቢሉም የአሜሪካኑን አምባሳደር ጨምሮ በ27 ምስክሮች ወንጀሉ ተረጋግጦብሃል ተባሉ የእሳቸው የመከላከያ ምስክሮች ቀርበው የምስክርነት ቃላቸውን ሳይሰጡ የቆመላቸውም ተከላካይ ጠበቃ ቀጥሮ ሳይከራከርላቸው በፍርደ ገምድል ሰይፍ ስር ተንጋለሉ በዚህም ተከሳሽ መንግሥቱን ዋይ የፈጸሟቸው ወንጀሎች ከባድ በመሆናቸው አፈጻጸማቸው ከዳተኝነትና ማታለል ጭካኔና ግፈኝነትን የያዙ በመሆናቸው አደገኛ ጠባይ ያለው ለንጉሠ ነገሥቱና ለሕዝቡ ሰላማዊ ኑሮ ጠንቅ በመሆኑ የሚል ሀትታ ተነቦ እንዳበቃ በድካማቸው ያፈሩት ንብረት በሕግ መሠረት እንዲወረስ ያገኙት ማዕረግና ሽልማት እንዲገፈፍ ሕዝብ ማየት በሚችልበት አደባባይ በስቅላት እንዲቀጡ ተስማምተን ፈርደናል በማለት ዳኞች ፍርዳቸውን አሰመው ብርጋዴር ጀነራል መንግሥቱን ዋይ በሁለቱ ተከሳሾች ላይ ሞት ባለመፈረዱ ዳኞችን ካመሰገኑ በኋላ የተሰጠኝ ፍርድ አግባብ ስለሆነ ይግባኝ ያልልም ብለው ፍርዱን ተቀበሉ ሁለቱ ወንድማማቾች ብርጋዴር ጀነራል መንግስቱን ንዋይ ና ገርማሜን ዋይ በ1953 ዓ ም በራሳቸው መንገድ በራሳቸው ስሜት ተመርተው ንጉሡን ከስልጣን ለማውረድ ተነሱ ሆኖም ግን ሐሳባቸው ብዙሃኑን ያማከለ ስላልነበረ ሁለቱ ወንድማማቾች የ1953 ሰለባ ሆኑ አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንሥራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ኩሉ አመክሩ ወዘ ሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879 artist has samir shrivastava